ሀገሪቱ የተጀመሩ የታዳሽ ኤሌክትሪክ ኃይልና የንጹህ መጠጥ ውሃ ፕሮጀክቶች ግንባታ መጓተት ተገልጋዮችን ማህበረሰብ ለከፍተኛ ችግር እየዳረገ ነው ተብሏል። ለፕሮጀክቶቹ መጓተት ምክንያት የሆኑ አካላትም ተለይተው ኃላፊነቱን ሊወስዱ እንደሚገባ ተጠይቋል። የኢፌዴሪ ውሃ መስኖና ኢነርጂ ሚኒስቴር የስምንት ወራት የስራ አፈጻጸም ሪፖርቱን ለህዝብ ተወካዮች ምክር ቤት አቅርቧል። በለጠ ታረቀኝ ዝርዝሩን አዘጋጅቷል። የኢፌዴሪ ህዝብ ተወካዮች ምክር ቤት 28ኛ መደበኛ ስብሰባውን አካሂዷል። በመደበኛ ስብሰባው የውሃ መስኖና ኢነርጂ ሚኒስቴር ሚኒስትር ዶክተር ኢንጂነር ስለሺ በቀለ የሚኒስቴር መስሪያ ቤቱን የስምንት ወራት የስራ አፈጻጸም ሪፖርት ያቀረቡ ሲሆን በአፈጻጸም ሂደቱ አጋጠሙ ያሏቸውን ተግዳሮቶችና የተወሰዱ የመፍትሄ እርምጃዎችን ለምክር ቤቱ አብራርተዋል። ምክር ቤቱ የሚኒስቴር መስሪያ ቤቱን የስምንት ወራት የስራ አፈጻጸም ካዳመጠ በኋላ ከግብርናና ተፈጥሮ ሀብት ቋሚ ኮሚቴ እንዲሁም ከህዝብ የተሰበሰቡ ጥያቄዎችና ቅሬታዎች ለምክር ቤቱ ቀርቧል። አንዳንድ ፕሮጀክቶች በበጀት እጥረት ምክንያት አልተሰሩም የሚል ምላሽ ይሰጣል። እነዚህን እንዴት ማስታረቅ ይቻላል? ረጲ ደረቅ ቆሻሻ ኃይል ማመንጫ ግንባታ ሳይጠናቀቅ መመረቁና እስካሁን ኃይል ሳመነጭ መዘገየቱ፣ ከውል ኮንትራት አሰጣት ጀምሮ እስካሁን ላለው አፈጻጸም መጓተት በህግ ተጠያቂ የሆነ አካል ተለይቷል ወይ? በሁሉም የአገሪቱ ክልል ክፍሎች ማለት በሚያሰኝ ከፍተኛ የኃይል መቆራረጥ፣ የበርካታ ትራንስፎርመር ቃጠሎ፣ የኃይል ስርቆትና ብክነት መኖር ዋነኛ የመልካም አስተዳደር ጥያቄ ሆኖ ቀጥሏል። ለነዚህ የቅድ አፈጻጸሞች ማነስና በዘርፉ የሚስተዋለውን የኃይል ብክነትና ስርቆት ለመቆጣጠር የተወሰደ እርምጃ ቢገለጽ። የመገጭ መስኖ ግድብ ከተጀመረ ከአስር ዓመታት በላይ እንደሆነና አሁንም ተጨማሪ ጊዜ እንደተሰጠው ይታወቃል። ነገር ግን አፈጻጸሙ በጣም ዝቅተኛ ነው። ስለዚህም ሚኒስትር መስሪያ ቤቱ ይህን ለማስተካከል ምን እየሰራ ነው የሚል ነው። ከጎንደር የቀረበ ነው። የሰቆጣ ከተማ የንጹህ መጠጥ ውሃ አቅርቦት በሀያ ቀናት ውስጥ አንድ ጊዜ ብቻ የሚመጣ ሲሆን ከዚህ ውጭ ያሉ ህብረተሰብ ግን ውሃ ማግኘት አልቻለም። ሚኒስትሩም ዶክተር ኢንጂነር ስለሺ በቀለ ለተነሱ ጥያቄዎች ምላሽ ሰጥተዋል። መጋጭ ሰራባ የቀረው ርክክብ ነው። ግንባታውም ሲካሄድ ደግሞ በቂ ጥልቀት ባለበትና ትክክለኛ የሆነ ከህዝቡ ቁጥር ጋር ተመጣጣኝ የሚሆን ስቲሜሽንና የዲዛይን ስታንዳርዱን የግንባታ ስታንዳርዱን በሚያሟላ መልኩ በመስራት ነው። በሚኒስቴር መስሪያ ቤቱ በርካታ ፕሮጀክቶች እየተሰሩ ያሉ ቢሆኑም በአንዳንዶቹ ለአመታት የመጓተታቸው ምክንያት የካሳ ለመከፈል የመሳሰሉት የተጠቋቋሙት ነገሮች ትክክል ናቸው። ሞኒተሪንግ ኤንድ ኢቫሉዌሽን ሲስተም በተገቢ ሁኔታ በመዘርጋት የምንሰራቸው ጉዳዮች ናቸው። በወቅቱ የኮንትራት ድርድርና ፊርማ በሚደረግበት ጊዜ የተወሰነ ክፍተት አለው። ክፍተቱ ግን ቦስ ፓርቲስ ናቸው። ኢትዮጵያ ኤሌክትሪክ ኃይል በኩልም በኮንትራክተሩም በኩል ተጠያቂ ሊያደርጉ የሚችሉ ጉዳዮች አሉ። ይሄ ጉዳይ በሚኒስቴር መስሪያ ቤቱ ብቻ ሳይሆን ጠቅላይ ሚኒስትር ቢሮ ድረስም የደረሰ ነው። በወቅቱ አግሪመንቱ ላይ ክፍተት አለው። ከዩኒቨርሲቲ የተውጣጣው ቡድንም ሪኮመንድ ያደረገው ኮምፐንሴተሪ የሆነ 50 ሜጋዋት ካፓሲቲ ሊያመነጭ የሚችል ነገር ማድረግ አይችልም። 25 ሜጋዋት ነው ኢንስቶል የተደረገው። እንግዲህ አጠቃላይ እንደ መንግስትም የተሰጠው አቅጣጫ መብራቱ ብቻ ሳይሆን የኢነርጂ ማኔጅመንቱም ጭምር የቆሻሻ ማኔጅመንቱም ከፍተኛ ችግር ስለሆነ ቶሎ ተፈቶ ወደ ስራ የሚገባበት ተጠያቂ የሚሆን አካል ካለም ተጠያቂ እንዲሆን የሚል አቅጣጫ ተሰጥቶ የተሄደበት ነው።